ሰላም እንዴት ናችሁ? ውድና የተከበራችሁ የዩቱብ ቤተሰቦች እንኳን ወደ ሃሁ ሚዲያ በሰላም መጣችሁ። እንግዲህ ይሄ መረጃ የቴክኖሎጂ ቻናል ነው። ዛሬ ላሳያችሁ የመጣሁት እንዴት የተወለዳችሁበትን ቀን አስትሮሎጂ ማለት ኮኮባችሁን እንዴት ማወቅ እንደምትችሉ ላሳያችሁ ነው የመጣሁት። እንግዲህ ብዙ ሰዎች እንግዲህ በዚህ ነገር አያምኑበትም። ያው ከእምነት ጋር ምናምን ያያይዙታል። ይሄ እኮ ምንም ሲምፕል ነው። እምነት ጋር የሚያያዝ ነገርም አይደለም። የወደፊት ኮኮባችሁን ጸባያችሁ ምናምን ነው የሚናገረው። እናንተን ሁኔታ እናንተን የህይወት አኗኗርና ምን ነው የሚናገረው። ጦንቃይ ነው ምናምን የሚባለው ያው እንደዚህ ያ ነገር አይደለም። የወደፊት ምናምን የሚለው ነው። አሁን ቀጥታ ወደ አፕሊኬሽኑ እጅ ያሳያችኋለሁ። ይሄን አፕሊኬሽን እንግዲህ ፕሌይ ስቶር ላይ ታገኙታላችሁ። አስትሮሎጂ ብላችሁ ሰርች ብታደርጉ ታገኛላችሁ። ቀጥታ ይሄ ይመጣላችኋል። ይሄ ብቻ ስለሆነ በአስትሮሎጂ ስም ያለው ይሄ ብቻ ስለሆነ ቀጥታ ታገኙታላችሁ። አሁን ቀጥታ አስትሮሎጂ የሚለውን እንከፍተዋለን። ግን ከዛ በፊት ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ ይሁኑ። አስትሮሎጂ የሚለውን ከፍተዋለን። እንደምታዩት እንግዲህ ይሄን መጣ። ከዛ በፊት ልክ እንደሳገቡ በፊት አማርኛ ግዘኛ ወደ አስመርጣቸው ወደ አማርኛ እናመጣዋለን። እኛ አማርኛ ስለሆነ እንትን የምንለው ከዛ በኋላ ይሄው እንደምታዩት ከመጋቢት 13 እስከ 12 ሚያዝያ ከ13 ሚያዝያ እስከ 12 ግንቦት እንዳለ እንትናችሁ አለ። አሁን ከመጋቢት 13 እስከ መጋቢት 12 ያለውን እናያለን። እስከ ሚያዝያ 12 ያለውን ክሊክ እናደርጋለን። ኤሪስ ይባላል። አባል እሳት ነው። ባህሪ አብይ ነው። ቀለም ደማቅ ቀይ ነው። ቀን ማክሰኞ። የሚገዛው ፕላኔት ማርስ ይላል። አሁን ደግሞ የኮከቡ ትንተና ይሄው እዚህ ጋር ኮከቡ ትንተና ብላችሁ ትንተናው መሰረታዊ መግለጫ ሀተታ ቤተሰብና ጓደኝነት ገንዘብና ስራ ጥንካሬ ፈታኝ ባህሪ ታዋቂ ሰዎች ብላችሁ ታዋቂ ሰዎች ማለት ደግሞ በዚህ ቀን የተወለዱ ታዋቂ ሰዎች ነው የሚባለው። እንግዲህ በዚህ ቀን የተወለዱ ቻርሊ ቻፕሊን አሉ፣ ጃኪ ፓን አሉ እንዳለ እዚህ ጃኪ ቻን ምናምን እዚህ ላይ ያለ እንደምታዩት እንግዲህ በጣም ትወዱታላችሁ። የእንትናችሁን ቀን እንደዚህ ማየት ትችላላችሁ። መርጣችሁ የፈለጋችሁትን እንደዚህ ማየት ትችላላችሁ። እንግዲህ የእውቀት ትንሽ የለውም። እንደወደዳችሁ እርግጠኛ ነኝ። ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ መልካም ጊዜ ይሁንላችሁ። ባይ